ሰላም ሰላም፣ ጤና ይስጥልን ወደ ተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ አለው እግዚአብሔር የተመሰገነ ይሁን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ዛሬ ደግሞ በጣም ቆንጆ በቱርክ ፖፑላር የሆነ የኦቨርጃን የምግብ አሰራር ነው የማሳያችሁ። በጣም ተወዳጅ እንዲሁም ደግሞ ካልቸራል ነው እነሱ ጋር። ዛሬ በቤቴ እንዴት እንደማዘጋጁ አሳያችኋለሁ፣ በጣም በቀላል መንገድ። እናንተም ትወዱታላችሁ። ሙሉ ስራውን አብራችሁን ቆዩ። ሰብስክራይብ ያላረጋችሁ ካላችሁ አዲሶች ሰብስክራይብ በማድረግ የዜድ ኪችን ቤተሰብ እንድትሆኑ ስል በአክብሮት በትህትና ጠይቃለሁኝ። ወደ ስራ ይዣችሁ አለፍኩ። እዚህ ጋር 6 ደበርጃን ኤግ ፕላንት፣ ያው የተለያየ አይነት ስም ነው ያለው፣ አዘጋጅቻለሁኝ። ከዛ በኋላ የኦቨኑን በ190 ዲግሪ ሴንቲግሬድ ላይ ከፍቼዋለሁኝ በደንብ እንዲሞቅ። ከዛ ያዘጋጀሁት ደብርጃን ታጥቦ ደርቋል። ከዛ በኋላ መሀከል ለመሀከል ቢላውን ውስጥ ድረስ በማስገባት እሰነጥቀዋለሁኝ። እንደዚህ ሁሉንም በዚህ መልክ ሰንጥቄው ተመልሻለሁኝ። አሁን ትንሽ ጨው ከላይ አደርግበታለሁኝ፣ እንዲሁም ደግሞ ዘይት አደርግበታለሁ ከላይ። ከዛ በደንብ አድርጌ ካዳረስኩት በኋላ ዘይቱን ኦቨን ውስጥ ከትቼ በደንብ እስከሚበስል ድረስ እጠብቀዋለሁ ማለት ነው። አሁን ወደ ሶሱ አሰራር እንሄዳለን። ሶሱን ለመስራት እዚህ ጋር ድስት ጥጃለሁ፣ ዘይት አደርጋለሁኝ። 1 ኪሎ ስጋ ነው እኔ ያዘጋጀሁት። ሙሉ ለሙሉ አይጨርስም፣ ግን ያው ለሌላም ነገር ስለፈለግኩ ነው እኔ በዛ ያደረኩት። ግማሽ ኪሎ፣ ሩብ ኪሎ ስጋ አድርጋችሁ መጠቀም ትችላላችሁ። ያው ስጋውን ደግሞ በዚህኛው ነው የማማሰለው፣ ድብልብል ብሎ እንዳያስቸግር። ከዛ በኋላ ብላክ ፔፐር፣ ፍሬሽ ብላክ ፔፐር አደርግበታለሁኝ። ለተወሰነ አበስለዋለሁኝ። ስጋው ብትን ያለ ቢሆን ሞር ተመራጭ ይሆናል፣ ጣዕሙን ቶሎ እንድናገኘው። የጓጎላ አይሆንም ማለት ነው ስጋው አሁን እንደዚህ ሆኖ ቆንጆ ሆኖ እየደረሰልኝ ነው። ሙሉ ለሙሉ ውሃውን አልጨርስም። ሌላው እነሱ ሲሰሩ እዚህ ላይ ነው ሽንኩርት፣ ጥሬ ሽንኩርት ይጨምራሉ። ከዛ ከላይ ከላይ ነው ሁሉም ነገር የሚገባው። ከዚህ በፊት ሰርቼው ነበር መጀመሪያ ቪዲዮ ስሰራ እና እንዳጋጣሚ ሆኖ ተደልቷል እሱ ቪዲዮ፣ ለዛ ነው ሼር ያደረኳችሁ። እኔ ግን እዚህ ጋር እንደ ፓስታ ሶስ ያዘጋጀሁት ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እንዲሁም ደግሞ ፍሬሽ ቲማቲም ተቀቅሎ የተዘጋጀ ስጎ ነው። ለፓስታ የተሰራ ስጎ ነው ይሄ የምንጠቀመው። ጣዕሙን ደግሞ በጣም ልዩ ነው የሚያደርገው። እንደዚህ ስጎውን አቁላልተን ስጋው ላይ ስንጨምረው፣ ባለፈውም የድንች ላዛኛውን አሳይቻችኋለሁኝ፣ ጣዕሙን በጣም ልዩ ነው የሚያደርገው። የተቁላላ ስጎ ከሌላችሁ ደግሞ ሽንኩርቱን መጀመሪያ በመጨመር ከዛ ቲማቲም እያደረጋችሁ እየጨመራችሁ መጠቀም ይቻላል። እዚህ ጋር 1 የሾርባ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል ጨምር ያለው እንዲሁም ደግሞ ቶማቶ ፓስታ የሚለውን ብዙ ጊዜ አሳይቻችኋለሁኝ። በጣም ወድጆ ነው የምጠቀመው ይሄንን ቲማቲም ሶስ። ግን በአካባቢያችሁ የምታገኙትን አይነት መጠቀም ትችላላችሁ። ከ20 ደቂቃ በኋላ ደበርጃኑ በዚህ መልክ ቆንጆ ሆኖ ሮስት ሆኖልኛል። ከውስጡ እየከፈትኩኝ ትንሽዬ ጨው እነሰንስበታለሁኝ። ደበርጃን የውሃ ጣዕም ውሃ በጣም ብዙ ስላለው ውሃ እንዳይልብን ይረዳዋል። ከዛ እገለብጠውና ውስጥ ያለው ውሃ ካለ እንዲወጣ በዚህ መልኩ ለ10 ለ15 ደቂቃ መልሼ በ190 ዲግሪ ሴንቲግሬድ ላይ አበስለዋለሁኝ። አሁን ያው ወደ ሶሱ ስመለስ ሶሱ ላይ ምንም አይነት ውሃ አልጨመርኩም። ቀስ እያለ በራሱ ውሃ በቲማቲሙ እንዲበስል ነው ያደረግኩት። ደረቅ ያለ የስጋ ሶስ ቢሆን ይመረጣል። እስታፍ ስናደርገው እዛው ደበርጃን ውስጥ ነው የሚቀመጠው፣ ግን ቀጭን የሚሆን ከሆነ በኦቨን ውስጥ በምንከተው ሰዓት እንዳለ ነው የሚፈሰው። ትንሽ ጨው ጨምራለሁኝ፣ ትንሽ ይቀረዋል። ይሄንን አበስለዋለሁ አሁን። ሩዙን እናዘጋጃለን። ሩዙን በስመቲን ሩዝ ነው የምጠቀመው።
ይሄንን በደንብ አድርጌ አጥቤ ለ20 ደቂቃ የሚሆን ከ15 እስከ 20 ደቂቃ በለብ ባለ ውሃ እዘፈዝፈዋለሁኝ። ስጎየው ቆንጆ ሆኖ ደርሶልኛል። እንዳያችሁት ውሃው ምጥጥ አርጓል። እዚህ ጋር ኢታሊያን ሲዝሊንግ አለኝ። እሱን ከላይ ጨምርበታለሁ። ጣዕሙን በጣም ቆንጆ ነው የሚያደርገው። ስጋውን ከሌላችሁ በሶ ቢላ፣ እንዲሁም ደግሞ የምትወዱትን ነገር አድርጋችሁ ቤታችሁ በሚገኘው ነገር መስራት ትችላላችሁ። ሲዝሊንጉን ከጨመርኩኝ በኋላ ለ2-3 ደቂቃ አብስዬው እሳቱን አጥፍቻለውኝ። አሁን ደግሞ ደበርጃኑን በዚህ መልኩ ቆንጆ ሆኖ ደርሶልኛል። ውስጡ ያለው ውሃ ምንም የለውም፣ እንዳያችሁት ድርቅ ያለ ነው። አሁን ይሄንን እስታፍ እናደርገዋለን። ትኩስ ነው፣ እጃችን እንዳያቃጥለን እንደዚህ እየከፈትን ውስጡ ያዘጋጀነውን አያችሁት፣ ምንም አይነት ውሃ የለውም። በምንፈልገው መጠን የስጋውን እንጨምራለን። የሰራሁት 6 ነው፣ ግን ሳህኑ ከ4 በላይ ስለማይችል ስንሞላው ስለሚሰፋ ቀንሸዋለሁኝ። በሌላ እቃ ደግሞ ሁለቱን አበስለዋለሁ ማለት ነው። ይቅርታ። እዚህ ጋር ፍሬሽ ቃሪያ እና ቲማቲም አዘጋጅቻለሁ። እሱ ደግሞ ጣዕሙን፣ ሽታውን እንዲሁም ደግሞ ስናየው ልዩ እንዲሆን ያደርገዋል። በዚህ መልክ አድርጋለሁኝ። ይኸው ሲያልቅ ይሄንን ይመስላል። ይሄንን እንግዲህ ክዳኑን እከድንና በ200 ዲግሪ ሴንቲግሬድ ላይ አድርጌ እከተዋለሁኝ ወደ ኦቨን ውስጥ። 200 ያደረግኩት በጣም የምሰራበት እቃ በጣም ወፍራም ስለሆነ ቶሎ እሳት ስለማይገባው ነው። ግን ስስ እቃ የምትጠቀሙ ከሆነ እሳቱን ቀነስ አድርጋችሁ መጠቀም ትችላላችሁ፣ እንዳያር ማለት ነው። አሁን ቆንጆ ሩዝ እንሰራለን። እዚህ ጋር ሽንኩርት፣ ትንሽ ጨው አድርጌ መጀመሪያ በውሃው ነው ያበሰልኩት። ዘይት እጨምራለሁ። በዘይቱ ደግሞ የተወሰነ አብሬ ጥብስ አድርጓለሁ። ይኸው እንደዚህ ቆንጆ ሆኖ ለ2 ደቂቃ ተጠብሶልኛል። እዚህ ጋር ፈቅፍቅ ያዘጋጀው ተለቅ ተለቅ ያለ 2 ካሮት አለ። እሱን እጨምራለሁ። አብሬ አበስለዋለሁ። ነጭ ሽንኩርት ግማሽ የሻይ ማንኪያ፣ ነጭ ሽንኩርትና ዝንጅብል። ጣዕሙን በጣም ቆንጆ ነው የሚያደርግልን። ያው ሩዙም ተዘብዝፎ ይህን ይመስላል። ካሮቱን ብዙ አላበሰልኩትም፣ ለ2 ደቂቃ የሚሆን ያበሰልኩት። ከዛ ራይዙን ሩዙን እጨምራለሁኝ። ሩዙን ከጨመርኩ በኋላ ደግሞ ከ2 እስከ 4 ደቂቃ ውሃ ሳልጨምር መጀመሪያ በደንብ አድርጌ እጠብሰዋለሁ ከሽንኩርትና ከካሮቱ ጋር። ጣዕሙን በጣም ቆንጆና ልዩ እንዲሆን ያደርግልናል። ጨው፣ ያው ራሱ ሲደርስ እንደዚህ እንደመያያዝ ነገር ይላል። የዛን ሰዓት አፍልቼ ያዘጋጀሁት ውሃ አለ። ውሃውን እጨምራለሁኝ። እንግዲህ አልመጠንኩም እኔ መጠኑን ስለማውቀው የውሃና ሩዙን ከላይ ብቻ ትንሽ ከፍ ያለ ከሩዙ ላይ በጣም ትንሽ እየከፍ ያለ ውሃ ነው የማደርገው፣ እንዳያንስም እንዳይበዛም። ይሄ በቂው ነው። ልክ እንደዚህ መንተክተክ ሲጀምር እሳቱን ሎ ፍሌም ላይ አደርግና ቀንሼ ክዳኑን ከድኜ ደግሞ አበስለዋለሁ ውሃው እስከሚመጥ ድረስ። ተመልካቾቼ ያው ሩዙ እንግዲህ ቀስ ብሎ በዚህ መልኩ እስቲም እያደረገ እየበሰለ ነው። ትንሽዬ ውሃ አለው። እሱ እስከሚጨርስ ድረስ አላማስለውም።
ይሄው ከተወሰነ ደቂቃ በኋላ ሩዙ በዚህ መልክ ደርሶልኛል። ሽታው በጣም ልዩ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ይሄው እንደዚህ ፍርፍር ያለ ሩዝ ሰርተናል ማለት ነው። እሳቱን አጥፍቻለሁኝ። ኦቨር ኩክ እንዳይሆን እንደዚህ ገልበጥ ገልበጥ ነው የማደርገው። ከዛ ክዳኑን ገርበብ አድርጌ እከድነዋለሁኝ። እንዲሁም ደግሞ የደበልጃኑም ደርሶልናል። ሁሉም ነገር ሬዲ ነው። ይሄንን ይመስላል። ከኦቨን ሲወጣ ምንድን ነው ያደረግኩት? ከ 15 ደቂቃ በኋላ ከፈትኩት ክዳኑን። ከዛ በኋላ ካለ ክዳን ደግሞ 10 ደቂቃ አብስዬ አንድ ላይ 25 ደቂቃ የሚሆን ኦቨን ውስጥ ነበረ። ይኸው እንግዲህ ምግባችን ዝግጁ ነው። ነጭ ሩዝ አለኝ ያዘጋጀሁት፣ እሱን ከስራ አረኩኝ። ከዛ በኋላ ደግሞ ይሄኛውን ከላይ በሰሃን ላይናችንም እንዲያምር ኦቨርጃኑን ከሳህኑ ላይ አውጥቼ በዚህ መልኩ አስቀምጬ ክዳን ከድኜ አስቀምጬ ነበረ። ፎይል ከድኜ ይቅርታ፣ ለማቅረብ እንዲመች። በጣም ቀላል ነው፣ በጣም ትወዱታላችሁ። የሚጣፍጥ የምግብ አሰራር ነው ዛሬ ሼር ያረኳችሁ። አንዴ ከሞከራችሁት ደግሞ በጣም ልዩ ነው። እዚህ ጋር ከጎን ሰላጣ አድርጌያለሁ። በዚህ አጋጣሚ ሩዙ ግዴታ አይደለም፣ ኪሎ መቀነስ ብትፈልጉ ያው ኪሎ ለመቀነስ እንዲሁም ደግሞ ለብዙ ነገር ይረዳናል የደበርጃኑ። ስለዚህ ከዩጎርት ጋር ከሰላጣ ጋር አርጋችሁ ካለ ሩዝ መመገብ ትችላላችሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ሰብስክራይብ አዲሶች በማድረግ የዜድ ኪችን ቤተሰብ እንድትሆኑ በድጋሚ እጠይቃለሁኝ። በሌላ በአዲስ ስራ እስከምንገናኝ ድረስ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም የስራ ጊዜ። ባባይ